የለም ፍቅር ገንዘብ ብቻ ነው ሌላው ይመጣል በህይወት ካለው ብሞት እንኳን መቀበሪያዬ ወርቅ ሳጥን ነው ሰላም ሰላም ወደ ኪራክሽን ቤተሰብ ተከታዮች እንዴት ናችሁ ዛሬም እንግዲህ ባበደ ቪዲዮ ዘመለሰናል ዛሬ ደግሞ አብዛኛዎቻችሁ እንግዲህ ኮሜንት ላይ ሊል ሮባ ብላችሁ ጠይቃችሁኛል እንግዲህ ሊል ሮባ ባለሁበት ላይ የሚለውን ስራልን የሚል ኮሜንት ይሄኛው ኮሜንት 7 ላይክ አግኝቷል ማንኛውንም ቪዲዮ መደገፍ ትችላላችሁ ግን ከ5 ላይክ በላይ ካገኘ እኔ ሰራበታለሁ አምስትና ከአምስት በላይ ከሆነ ሰራበታለሁ ለቻናሉ አዲስ ከሆኑ ላይክ ሼር ሰብስክራይብ በማድረግ ቻናሉን ያበረታቱ ቀጥታ ወደ ቪዲዮ አይነፋማ ፍላይ ኖ ማይ ግር ያ ባለሁበት ላይ ልኑርስ ካለሁ የኔ ደስታ አይደለም ፍቅር ገንዘብ ብቻ ነው ሌላው ይመጣል በህይወት ካለሁ ባለሁበት ላይ ልኑርስ ካለሁ የኔ ደስታ አይደለም ፍቅር ገንዘብ ብቻ ነው ከባድ ገና ካጀማመሩ ከባድ በቂ በሞት እንኳን መቀበሪያዬ ወርቅ ሳጥን ነው አልየው ችግር እስካለሁ በሞት እንኳን ማንደነው ሌላው ይመጣል በህይወት ካለው በሞት እንኳን መቀበሪያዬ ወርቅ ሳጥን ነው አልየው ችግር እስከ ምንድነው እዚህ ጋር ለኑርስ ካለው አለ በሞት እንኳን መቀበሪያዬ ወርቅ ሳጥን ነው በቃ ሰርቼ ምናምን ነገር ቢያንስ ያሰብኩት ላይፍ ባልኖር እንኳን ወዲያው በሞት እንኳን እንደድንገት መቀበሪያ የሚሆነው ወርቅ ሳጥን ነው ከባድ ካለው በምድር ላይ ለፍቼም ሰርቼም ማቃለው በቦታው ላይ የደስታን ጥግ በእጅ አስገብቼ እስካያት ብጠፋም ብሸሽን ራሴ ምደብቀው በምክንያት አላቅም ለነሱ ምሰራው ለራሴ ምን ያወራሉ ምሰራው መድገም ሄደው መንገድ ይከተላሉ ገፋፍተው አበቁኝ ለዚህ ከመድረኩ ላይ ስጀምረው ቀን ሳላስብ ገባው በስቶ ተከታይ እዚህ ጋር አንዴ ፖዝ አድርጉልኝና እነማንን ነው የሚለውን ነገር ካወቃችሁ ኮሜንት ላይ እስቲ አላቃቸው ግን ያቆኛል እነሱ ሁሉም እኔን ለመምሰል የተነሱ የድርሻዬን ይመቸኝ ሰርቻለሁ አላቆምኩም ገና ቀጥላለሁ ሁሌ ፈታ ነው እኔ እስካለሁ እድገቴን ብቻ አይደል የማየው አብሮ መለወጥ ነው በስማም ነው የኔ አይደል እድገት ያው ከጀማው ነው ባለሁበት ላይ ልኑርስ ከባድ አገላለጽ እዚህ ጋር ከባድ የሚባል አገላለጽ አለ ከጀማው ነው እድገቱ ይላችሁ ሁሌ ፈታ ነው እኔ እስካለሁ እድገቴን ብቻ አይደል የማየው አብሮ መለወጥ ነው በስማም ነው የኔ አይደል እድገቴን ብቻ አይደለን የማየው አብሮ መለወጥ ነው በሱ ማም ነው ጥሩ ግጥም ነው አሁን እድገት ያው ከጀማው ነው ባለሁበት ላይ ልኑርስ ካለው የኔ ደስታ አይደለም ፍቅር ገንዘብ ብቻ ነው ሌላው ይመጣል በህይወት ካለው ብሞት እንኳን መቀበሪያዬ ወርቅ ሳጥን ነው አንድ ሁለት እያሉ ለዚህ በቃው በአንድ ፈጣሪ የምመቃው መስሏቸው ነበር የፈነዳው ሁሉን አክባሪ ነኝ ግዳው አይደለም ኩራት ዝምታዬ አለማስበው ከኋላዬ ታሪክ አለኝ የማይሰረዝ ከደስታ ማዕበል አውቶ የሚያፍረዝ ብኖርም ግን ጉዞዬ ወደፊት አላማዬን አድርጌው ኦኬ ታሪክ አለኝ ከደስታ ማዕበል አውቶ የሚያፈዝ እስቲ አንዴ ፈጠነብኝ ዳው አይደለም ኩራት ዝምታዬ አለማስበው ከኋላዬ ታሪክ አለኝ የማይሰረዝ ከደስታ ማዕበል አውቶ የሚያፈዝ ታሪክ አለኝ የማይሰረዝ ከደስታ ማዕበል አውቶ የሚያፈዝ ሃርድ የሆነ ታሪክ አለኝ ነው ነገሩ አይደል ኑርን ግን ጉዞዬ ወደፊት አላማዬን አድርጌው ከፊት አያቅተኝ ለመድረስ ከቦታው አልመለስም ከተነሳው ማይደረስ ቢመስል ከፍታው በሁለቱም ሳይሆን በአንድ ግር ወጣው የሰውታበስ ማይደረስ ቢመስልም ከፍተው በሁለቱም ሳይሆን በአንድ እግር ወጣው ምንድን ነው ኧረ ሌላ ታሪክ ሮባኔ በቃ ሌላ ታሪክ ውስጥ ገብታለች በቃ የሌለ በእጥፍ ነው እየዘፈነ ያለው ማለት ነው ታሪክ አይደለም ማውራው የራሴን ታሪክ እንጂ ምንሰራው ባለሁበት ላይ ልኑርስ ካለው የኔ ደስታ አይደለም ፍቅር ገንዘብ ብቻ ነው ሌላው ይመጣል በህይወት ካለው በሞት እንኳን መቀበሪያዬ ወርቅ ሳጥን ነው የምናባ ፍቅር ሁሉም ይቅር
When Ali Owato, but you could build a tongue to left to when the Mayal find out as a petto, Jemmers Rahan, Tataka Beto. ጀምር ስራህን ታጥቀህ ቀበቱ ወንድ ልጅ አይዘን የተጠቀመበት ግጥሙ እንዳለ እኔ እስካሁን እንግዲህ ሞቲቬሽናል ነገር ነው በቃ ጥሩ ነገር አነሳሽ ነገር እናንተ አሁን ዳዊት ድሪምስ ምናምን ከመተው ደዚህ አይነት ድሪል እየሰማችሁ ለምን አትፍታቱ በቃ ፈታ ያላችሁ ሞቲቬት የሚሆናችሁ በቃ እኔ ሞቲቬሽናል ድሪል ብየዋለሁ ይሄን ሙዚቃ አስኩልፋ ለምንኮጂት ፍቅርን ተተ ወደፊት ሂድ መመለስ የለም ወደኋላ የሚጠቅም የሚያስኑ መላ እሷን ተዋጥከው ተትጣት መለሳለች ሲኖር ሃይታ አሳብር ይሁን በገንዘብ ብቻ ከሌለ የለም ለመኖር ምርጫ ዛሬ ተነስተ ጀምር ሩጫ በባዶ የለም የስኬት ዋንጫ ባለሁበት ላይ እንትኗ ራሱ በቃ የሆነ ገን ነገር ይዛምና እንትኗ ተመችቶኛል ከቨር አርቷ ተመችቶኛል በቃ ባለሁበት ላይ የሚለው ቪዲዮ ይሄንን ይመስላል ዘና ፈታ እንዳላችሁ ተስፋ አድርጋለሁ ለዚህ ክሊፕ እንግዲህ ሬቲንግስን ሰጥ ቢቱ ተመችቶኛል ፍሎ በጣም ተመችቶኛል አብሶ ግጥሙ በቃ አስተማሪ ግጥም ነው በጣም ሞቲቬሽናል ድሪል ቢጆአለሁ ይሄንንና በጣም አሪፍ ነው በብዛት ድሪል ምናምን ሙዚቃዎች እንግዲህ እንትን ስትሉ እንደዚህ አይነት ነገር አጠብቁም ኤክሴፕትም ታደርጉ ነገር አለና ኤክሴፕት ካረኩት በላይ ነው እና ለዚህ ክሊፕ እኔ እንግዲህ 8.9 ሰጥቻለሁ እናንተ ስንት እንደምትሰጡት ኮሜንት ላይ አስቀምጡልኝ ለዛሬ የነበረን ቪዲዮ ይሄንን ይመስላል ዘና ፈታ እንደላችሁ ተስፋ አድርጋለሁ አሁንም ለቻናሉ አዲስ ከሆኑ ላይክ ሼር ሰብስክራይብ ማድረግ ቻናሉን ያበረታቱ አዲስ ቻናል ነው እና ሳድገውስ ይሄን ቻናል ከቀጥታ እስከምንገናኝ ድረስ ይመቻችሁ